ተናስተልን ክብራን ተመልካቾች እንደምን ሰነበታችሁ ካማራ ቴሌቪዥን በቀጥታ ወደ እናንተ የሚደርሰውን የምክር ካኪሞ ዝግጅታችንን ካሁን ሰዓት ጀምሮ ወደ እናንተ እናደርሳለን። በዛሬው ፕሮግራማችን የወባ ስርጭትና እንዲሁም የመከላከያ መንገዱ ላይ ትኩረት አድርገን የምንወያይ ነው የሚሆነው። ለዚህ ርዕሰ ጉዳይ ደግሞ እዚህ ተገኝተው ማብራሪያ የሚሰጡን አቶ አማረ ደስታ ናቸው። አቶ አማረ በአማራ ህብረተሰብ ጤና ኢንስቲትዩት የወባ ማስወገድ ፕሮግራም አማካሪ ናቸው። በዚህ ርዕሰ ጉዳይ ማብራሪያ ሰጥተው የተዘጋጁት ሰለሞን አወቀ ከመላው ስቱዲዮ ባለሙያዎች ጋር በመሆን ደግሞ አስተናግዳቸዋለሁ። አጋራችንን መልእክት ሰምተን ተመልሰን እንገናኛለን። አብራችሁን ቆዩ። ጤና ይስጥልን። አፊላስ ጠቅላላ ሆስፒታል ስፔሻሊስትና ሰብ ስፔሻሊስት ሐኪሞች 24 ሰዓት ለርሶ ጤና የሚተጉበት በአፊላስ የውስጥ ደዌ የህፃናት እንዲሁም የማህፀንና ጽንስ ሕክምና ቅድመ ወሊድ ምርመራና የማዋለድ አገልግሎት ሁሉንም አይነት የቀዶ ሕክምና አገልግሎት ያጥንት ቀዶ ሕክምና ከተሟላ ፊዚዮቴራፒ ጋር ዓለም በደረሰበት የሕክምና ቴክኖሎጂ ተደራጀ የላብራቶሪ አልትራሳውንድና የራጅ አገልግሎት በኢንዶስኮፒ ታገዘ የኩላሊትና ፕሮስቴት ቀዶ ሕክምና በኢኢጂ ኢኤምጂና ነርቭ ኮንዳክሽን መሳሪያዎች የነርቭ ምርመራና ሕክምና አፊላስ ከመጡ ከመሞድ ነው በስነ ልቦና ተፈውሰው በጤና ወደ ቤቶ ይመለሳሉ። ለድርጅቶች የዱቤ ሕክምናም ጀምረናል። አድራሻ ባህር ዳር ፈለገ ህይወት ሪፈራል ሆስፒታል ፊት ለፊት ፈዋሽ አእምሮዎች ተንከባካቢ ልቦች አፊላስ ጠቅላላ ሆስፒታል። አጋራችን አፊላስ እናመሰግናለን። ስፖንሰራችን ሆኖ ከኛ ጋር እየሰራ በመሆኑ ቀደም ሲል እንዳስተዋወቅኳችሁ በወባ ስርጭትና መከላከል ዙሪያ ነው ዛሬው ውይይታችን። አቶ አማረ ደስታ ነው እዚህ የተገኙት። አቶ አማረን ባጭሩ ለማስተዋወቅ ያክል ከ 25 አመት በላይ የሥራ ልምድ አላቸው። ከወረዳ ጤና ጣቢያ ጀምሮ በተለያዩ መንግስታዊ ወሆኑና መንግስታዊ ባልሆኑ ድርጅቶች ሲያገለግሉ ቆይቷል በጤና ባለሙያነት እንዲሁም ደግሞ በባህር ዳር ጤና ኮሌጅ የመምህርና እንዲሁም ኃላፊ ሆነው ሰርተዋል። መንግስታዊ ባልሆኑ ድርጅቶችም የኤችአይቪ ላይ ቲቪ ላይ እንዲሁም ወባ ማስወገድ ላይ እየሰሩ ነው የሚገኙት። አሁንም እንግዲህ በአማራ ጤና ኢንስቲትዩት ማዕከል ውስጥ 6 አመት ያህል ወባ ማስወገድ አማካሪ ሆነው ያገለገሉ ነው የሚገኙት። ሰፊ ልምድ አላቸው። እዚህኛ ወባን የተመለከተ ዝግጅት ሲኖርና እንዲመጡ ስንጠይቃቸው በሙሉ ፈቃደኝነት መጣው ነው ለማህበረሰቡ መልእክት የሚሰጡት። አቶ አማረ እጅግ በጣም አርጌ አመሰግናለሁ። እኔም አመሰግናለሁ። ጥሩ እንግዲህ የወባን ስናነሳ ያው በተለመደ መንገድ ደጋግመን እናነሳለን። በእርግጥ የወባ በሽታ ምንነት አይተን ነው ወደድሽን ጉዳዮች እናልፍና ምናልባት ትንሽ ያው የሚያውቁትም ማህበረሰብ ይኖራል ለማያውቁትም ምናልባት የወባ በሽታ ምንድነው ቢለውን ትንሽ ሐሳብ ሰጠንበት እንላለን። ኦኬ አመሰግናለሁ። በቅድሚያ እንግዲህ እዚህ ስለጋብዛችሁኝ በጣም ነው አመሰግነው። ምክንያቱም አሁን ወቅቱ የወባ መተላለፊያ ወቅት ስርጭቱም የጨመረበት ወቅት በመሆኑ መልእክቱን ለማህበረሰቡ እንድናስተላልፍ ስለጋብዛችሁን እጅግ በጣም በድጋሚ አመሰግናለሁ። እንግዲህ ከጥያቄው ስነሳ ወባ ምንድነው ለሚለው እንግዲህ ምናልባት ለብዙ አመት የቆየ በሽታ ነው። ወባ ፕላስሞዲየም በሚባሉ የፕሮቶዞዋ ዝርያ በአይናችን የማይታዩ ተዋስ አማካይነት በሴት ትንኛ ንክሻ ከሰው ወደ ሰው የሚተላለፍ በጣም አደገኛ የሆነ በሽታ ይህን ለሞት የሚዳርግ ለህመም ለስቃይ የሚዳርግ በሽታ ነው ማለት ነው። ጥሩ አሁን በክልላችን ያለው የወባ ስርጭት ሁኔታ ምን ይመስላል የሚለውን ባጭሩ ያሳየን እስቲ አቶ አማረ። እንግዲህ አሁን ያለው ስርጭት በጣም እውነት ለመናገር አስከፊ ነው። ማለት እንግዲህ ወባ እንግዲህ ባለፉት ብዙ አመታት ያ በርካታ ሰዎችን ለሞት ለህመም የዳረገ ነው። ለምሳሌ በ1950ዎቹ አካባቢ በጣም ብዙ ሰው እስከ 3 ሚሊዮን ሰው ታሟል። እስከ 150 ሺህ የሚሆን ሰው የገደለ በሽታ ነው። ከዛ በኋላም በ90ዎቹ በ2004 2005 አካባቢ እንደዚሁ በጣም ብዙ ሰዎች ለህመምና ለሞት ዳርጓል። ከዛ በኋላ ከ2005 በኋላ በእኛ አቆጣጠር ማለት ነው እየቀነሰ ነው የመጣው። እስከ 2010 ድረስ
بكفتني درجة وباي يكأنسان يمتاو وراس كن عندنا كدلل كولت شيء أسران جمرو دعنا جماري يتكسرت يا يجمرين من داعر كف of course كولت شيء أسران سوس جمرو نو بيتو بيا درجة جماري ثايو عندك لا شيء كولت شيء أسران جمرو يوبا جماري ثايتوال كولت شيء أسران جمرو جماري بيتايم عندك زي ما تو سبعة سوست شيء أمس ما تو أمس أكابابي تكامي وش كلا فو سامن درس دولة شيء أسرع أمس بيجي ثامن ما لتينو إنكري ونقصان دي مليون ليه ونندها من أمن شيء بيجاي كارو ما لتو إيه دولة شيء أمس كنا بروغا ونقص تكرار أبينو دولة شيء أمس ما جرى شاري كماري تايبت أنا تو دولة مليون هزبنا يعني ثامنو من البات هنا يوجد تامت لما جرس أو نود سبعة سامن تبيشان بيكارن هي بيجامد تامت وشالك بلت شامس لين دنا براو كترو تامس أسأليوني شلال بدل الناس بارس دازي سرتشتو بتأم بكفا ونيتا كفتني يا جماري يتعجبت أمت أنا بزي أمت يا ولزي بركات أمك نهاتوش ينورالو even موتم كبال دفعو أمت كتاتش أمنا كارشين نتصر بوا بيشتا زنرو يموتوت كنا تقوم درس متى يموت زوج وده هم زوج هذا موت تدارقوال هي تنا تقوم متى يموت تنو بيجيتو من الباص بينور يشرح لنا سدازي سرتشتو بتأم أسفر الناس كفي كولت شمس تودي بس دي درجة كم ربة عمت ومس كسر عمت بوارا مرضنا كفتني يا سرتشتي تجيب أمت من مناعر فلقال. ترو مكنياتون يعني شو تنبهر ناتامارة من الوقت من دينه ده من دزج أمارة ميلاو. إنكري بزو مكنياتو شين مزازر يشالن. لو باش ماري برجت وبا وبا كمست كسمن أمت باللو. بيريدي كالي منلو ويم بسايكلي كالي منلو. ببهاريو بيمست أمت اسكا بيسمن أمتو يا ما تأمر. እንትን አለው ያው እንግዲህ ባህሪ አለው ምክንያቱም በሽታው በአብዛኛው ያየር ንብረት ጋር ይያዛል ከህብረተሰቡ አኗኗር ጋር ይያዛል ተለያዩ ፋክተሮች ጋር ልናያይዘው እንችላለን አንዱ ፋክተር ይሄ ነው እንግዲህ ያ አጠቃላይ ያየር ንብረት ለውጥ ግሎባል ዋርሚንግ ምንለው ማለት ነው እሱ እንደ አንድ ፋክተር ልናየው እንችላለን ግን ሌሎች ደግሞ ብዙ ሪዝኖች አሉ በርግጥ ይሄ ስፔሲፊካሊ ወይም በ በውስንነት ይሄ ነው ምክንያቱ ብሎ ለመናገር የሆነ ሰርቬይ ጥናት ሊያስፈልገው ይችላል ግን ፖሲብል ሪዝንስ ሊሆኑ የሚችሉ ምንላቸው ምን ገምታቸውና ደግሞም ተቀራራቢ የሆኑ ምክንያቶች በርካታ ምክንያቶችን ማንሳት ይችላል አንደኛው ቅድም ያልኩት ያየር ንብረት ለውጥ ነው ሁለተኛው እንግዲህ ይሄንን በሽታ ለመግታት ምን ሰራቸው በርካታ ኢንተርቬንሽን ወይም ስራዎች አሉ ከነዚህ ስራዎች አንዱ የ ጸረ ትንኝ ኬሚካል የቤት ውስጥ ጸረ ትንኝ ኬሚካል ርጭት ወይም IRS ምንለው ነው ይረጫል ቤቶች ለዚህ ከፍተኛ የወባ ስርጭት ያለባቸው ወረዳዎች ቀበሌዎች ተመርጠው ቤት ውስጥ ግድግዳው ይረጫል በየአመቱ ይሄን እንግዲህ ባለፉት አመታት በሰፊው ሰራ ነበር አምና ታጫምና ዘንድሮ ዘንድሮስ ካሁንም ገና ነው አምና ለምሳሌ በጣም በርካታ ቤቶችን ለመርጨት በርካታ ወረዳዎችን ለመርጨት አቀደ ኬሚካሉ በበቂ ሁኔታ ባለመቅረቡ በተለያዩ ምክንያቶች እንግዲህ ያው ኬሚካሉ በጣም ከውጭ የሚመጣ ኬሚካል ነው ምንዛሬ የሚጠይቅ ነው ስለዚህ ቤቶች ብዙ ቤቶች መርጨት ሲገባቸው ባለመርጨቶች ትንኞቹ በከፍተኛ ሁኔታ ቁጥራቸው ሲጨምር ወባይ መተላለፍ አቅሙ በዛው ልክ ይጨምራል ማለት ነው አንዱ የግባት የርጭት ኬሚካል በበቂ ሁኔታ ባለመቅረቡ የመጣ ምክንያት ነው ብለን እንገምታለን ሌላው ምክንያት ካጎበር ጋር የሚያያዝ ነው እንግዲህ አንዱ የውባትን የምንከላከልበት መንገድ አጎበር ባጎበር ውስጥ መተኛት ነው ሁልጊዜ እና በቋሚነት መጠቀም ነው አጎበርና አንደኛ አቅርቦቱ ያው ሞሮለስ በዚህ ሰዓት በአብዛኛው ያዳረስን ቢሆን ዘግይቶ ነው የመጣው በየሶስት አመቱ አጎበር መቀየር አለበት በርግጥ ከሶስት ከአምስት አመት ያገለግላል ግን አራት አመትም አምስት አመትም ዘግይቶ መጣ
ከዛ በኋላም ከተሰራጨም በኋላ ማህበረሰቡ በአግባቡ አጎበሩን ባለመጠቀሙ ለዚህ ለስርጭቱ ሌላ ምክንያት ሆኗል ማለት ነው። ከዛ በሻገር የአካባቢ ቁጥጥር ስራ ምንለው በእጃችን ያለ እኛ መስራት ያለብን ማህበረሰቡን በማስተባበር የምንሰራው ስራ አለ። በጣም እንግዲህ በአጽኖት መናገር መፈልገው እዚህ ነው ኬሚካሉ ባይገኝ አጎበሩ ባይገኝ በእጃችን ያለውን ነገር መጠቀም ይቻላል። የወባ ትንኞች ወይም ወባን የሚያስተላልፉት ትንኞች ሚራቡት በቆመው ውሃ ነው ወይም ባቆረው ውሃ ነው ሚራቡት። እንቁላል የሚጥሉት እዛ ላይ ነው። ስለዚህ በየደጃፋችን በየጓሯችን ምንጥላቸው የተሰባበሩ ፕላስቲኮች ሊሆን ይችላሉ፣ ጎማ ሊሆን ይችላል፣ ብርጭቆ ሊሆን ይችላል። ትንሽ አንድ ሲኒ ውሃ የሚይዝ ካገኘች ትንኛ እንቁላል እዛ ተጥላለች። ስለዚህ ለተወሰነ ቀናት ከ5 እስከ 10 ቀን ከቆየ በኋላ እንቁላሉ ወደ እጅ ከዛም ወደ ኩብኩባ ብሎ አዋቂ ሆኖ ቶሎ በረው ያስተላልፋሉ ማለት ነው። ከተበከለ ሰው ይናደፋሉ። ከዛ በኋላ ያንን ደም ለሌላ ሰው እንግዲህ ሌላ ደም ፍለጋ ሲሄዱ የተወሰነ ጊዜ ከትንኛ ጋር ተራብቶ ይተላለፋል በሽታ አምጪ ተዋሱ ፕላስሞዲየም የምንለው ማለት ነው። ስለዚህ የቆመን ውሃ በየሰፈራችን ያለውን የግድ ትልቅ ውሃ ፍለጋ እንሄድም፣ በየደጃፋችን ያለውን እሱን ማፋሰስ ማዳፈን፣ ከተቻለ ደግሞ የተቃጠለ ዘይት በየአካባቢው ማግኘት ይቻላል። ለምሳሌ ከወፍጮ ቤቶች ማግኘት ይቻላል፣ ጋራጅ ማግኘት ይቻላል። የተቃጠለ ዘይት ብንጨምር እዛ አካባቢ ያለው እጭ ምንለው ኦክሲጅን ማግኘት አይችልም። ስለዚህ በቀላሉ መግደል እንችላለን እና ህብረተሰቡ ይህንን የራሴ ችግር ነው ብሎ አምኖ በደም ተባባሪ ሆኖ ባለመስራት ባለሙያም ባለማስተባበር ጭምር ሌላ ምክንያት የሆነ ምክንያቱ ይሄ ነው። ከዛ ባሻገር መዘናጋትም አለ። ባለፉት ዓመታት ወባ በጣም እየቀነሰ ስለመጣ ሰው ወባ ጠፍቷል በሚል እንትን በቃ ተዘናግቶ ነበረ እና ወባ ልክ እንደ እንግዲህ የወባ በሽታ አንዳንድ ባለሙያዎች እንደ ውሻ ነው የሚሉት። ውሻ ስታባረው ይሄዳል፣ ስተው ይመለሳል። እንደዛ ነገር ነው እና ዝም ማለት አያስፈልግም። በየጊዜው ክትትል የሚያስፈልገው በየጊዜው እርምጃ መውሰድ የሚያስፈልገው ነገርና ተዘናግቶ ወባ የለም በሚል ስሌት ያው ለጭማሪው ተዳርገናል ማለት ነው። መጨረሻ ማለት የምፈልገው በጣም ከፍተኛ የወባ ስርጭት ያለባቸው ወረዳዎች አሉ። ወደ እንደኛ ክልል ወደ 11 የልማት ኮሪደሮች የምንላቸው ቦታዎች አሉ። ለምሳሌ ወልቃይት ጋር፣ ምዕራብ ጎንደር፣ አዊ ዞን፣ ምስራቅ ጎጃም እና እንደዚሁም ማዕከላዊ ጎንደር እነዚህ ዲቨሎፕመንት ኮሪደርስ የምንላቸው ከፍተኛ የወባ ስርጭት ያለባቸው ከፍተኛ የቀን ሰራተኛ የሚንቀሳቀስባቸው ማለት ነው። የቀን ሰራተኛው ከደጋ ተነስቶ ወደ ቆላ ይሄዳል፣ ያው ለስራ ማለት ነው። ስለዚህ ለወባ ያልተጋለጠ ነው ከዚህ በፊት በቀላሉ ለትንኛ ይነደፋል። ውጭ ነው የሚያድረው፣ አጎበር አይጠቀምም። ቤቶችም ቢረጩም ጥቅም የላቸውም እዛ አካባቢ። ስለዚህ ከ30 እስከ 35 በመቶ የሚሆነው የወባ ስርጭት ያለባቸው ወረዳዎች አሉ፣ እነዚህ 11 ወረዳዎች አሉ። ስለዚህ እዛ አካባቢ ላይ የተለየ የሆነ እርምጃ ካልተወሰደ፣ ለእነዚህ ሰዎች የተለየ ኢንተርቬንሽን ካልተዘጋጀ አሁንም ቢሆን ጭማሪውን ለመግታት በጣም አዳጋች ይሆናል። እነዚህንና እንግዲህ የመሳሰሉት እነዚህ ከመስኖ ጋርም የተያያዙ ጉዳዮች አሉ። የመስኖ ስራ ጥሩ ነው እንግዲህ ምግብ ራስን ለመቻል ልማቱ ጥሩ ሊሆን ይችላል፣ ግን ለትንኞች መራቢያ ውሃ መፍጠር ደግሞ እርምጃ ማንወስደው ከሆነ እርምጃ ኢኔሰንስ የቆመ ውሃን በየጊዜው ማፋሰስ ማዳፈን ማንችል ከሆነ ለትንኞቹ መራቢያ ምቹ ሁኔታ እንፈጥራለን። ሶዛት በሽታው ከጊዜ ወደ ጊዜ እየጨመረ እየተስፋፋ ይሄዳልና እነዚህና ሌሎችንም አይ ቲንክ ያልጠቀስኳቸው የተወሰኑ ምክንያቶች አሉ። በዋነኝነት ግን ለጭማሪ ምክንያት የሆኑት እነዚህ ናቸው። መልካም። ያው እንደሚታወቀው የክረምት መግቢያና መውጫ ወቅቶች በከፍተኛ ደረጃ የወባ ወረርሽኝ የሚከሰትባቸውና የሚጠበቅባቸውም ወቅት ናቸውና እስኪ በዚህ ረገድ የሰራችሁት ስራ ካለ እንግዲህ መግቢያውን አስመልክቶ ማለት ነው። ማህበረሰቡ ቀደም እንደጠቀሱት መዘናጋት አለ። አሁን የወባ ወረርሽኝ የወባ በሽታ ያን ያህል ትኩረት የሚሰጠው አይደለም፣ ግን ገዳይ ሆኖ አሁን የጠቀሱልን ቁጥር ሁሉ ሰዎች መሞት ችለዋል እና እነዚህ እንጥቀሳቸው አተማ። እንግዲህ የወባ መተላለፊያ ወቅቶችን እንደ ሀገር በሁለት ነው የሚከፈሉት። በእርግጥ አንዳንድ አካባቢ ላይ አመቱን ሙሉ የሚተላለፍባቸው ቦታዎች አሉ ዘሆል ይር
جن بواني نت إن هاجر بلو من دكلل يوبا متلالة في وقت وش ولا تناجو ملستني يوبا متلالة في وقت من لو وين ماينر ترانسميشن من لو ياهون وقت مارتنو ميازيا جنبوس سنة يبل جن زناب تكتلو يمي متى يوبا متلالة في وقتنا وان يوبا متلالة في وقت من لو كمسكرم سكت حساس يعلونا يكرمتون زناب تكتلو يمي متى نو غدي وان نيت وعلبت مكنيات كرمتو سيوتا بركاتا يتنين مرابيا بوتاوچن وين يقوم هو تلوس لميالف باونو ساعات جن የዝናው መጠን አነስተኛ በሆኑ በመሆኑ የተወሰነ መራቢያ ቦታዎች ይኖራሉ። ይህም ሆኖ ጭማሪ ብዙ ነው። አሁን እስከ 20000 ድረስ እስከ 23000 በሳምንት ያስተናገድን ነው እንደ ክልል ወባ ተካሚ ማለት ነው። በዋናው መተላለፊያ ወቅት ደግሞ ምን ሊሆን እንደሚችል መገመት አያስቸግርም። የዚህ ነጥፍ ነው የሚሆነውና እነዚህ ወቅቶች አሉ። እንግዲህ እነዚህ ወቅቶች ላይ ምን እርምጃ መወሰድ አለበት? አይ ቲንክ ያው እንግዲህ እኛ አቅማችን እንደ ክልል ማለት ነው ማድረግ የሚገባን ነገር እየሞከርን ነው። መጀመሪያው ያው ባለሙያው ማህበረሰቡ ጥንቃቄ እንዲያደርግ እነዚህ የጥንቃቄ መልእክቶችን ማስተላለፍ ነው። ለዞኖቹ ለወረዳዎቹ አስፈላጊውን ዝግጅት እንዲያደርጉ መዳኔት በቂ እንዲኖራቸው ህብረተሰቡ ነቅቶ እንዲጠብቅ አካባቢውን እንደዚህ ቆመው ቆሻሻን እንዲያስወግድ አጎበር ባግባቡ እንዲጠቀሙ የቅስቀሳ ስራ እንዲሰራ ይሄንን በየጊዜው ያደረግነ ነው። ከዛ ባክቻ ደግሞ ሄሎ ተናስተልን አንዱ ዓለም ባላሎ ከማከላይ ጎንደር ምስራቅ በለሳ። እሺ አቶ አንዳለም ከዋባ አቋያ ያውን እየተሰጠ ያለ ሐሳብ ጥሩ ነው። የተረሳ ነገር አለ። ነገር ግን አሁን ላይ እንደኛ ካይ ባይለኛው ስርጭት አለ። ነገር ዛንጂራም የሚጠቀም አለ የማይጠቀምም አለ። እንደኔ አሁን እጠቀማለሁ ወይ? እሺ። ነገር ግን ሁለት አመት ምናምን ሆኖኛል የዋባ በሽተኛ ከሆነ ጤና ጣቢያ ሄዳለሁኝ መረመራለሁኝ። ቫይቫክስ ሁሉ የሚገኛል ኳርተም ይሰጣለሁኝ። ሸረሻ ላይ ማገገሚያ ይሆናል። ነገር ግን ዘላቂ መፍትሄ አይደለም። መጨረሻው ምንድነው ነው? ሁሌ ቫይቫክስ ይገኝብኛል። ስለዚህ ምንድነው መጨረሻው የሚል ጥያቄ ለማቅረብ ያለው። በጣም ጥሩ። እሺ አቶ አንዳለም ጥያቄውን ተቀብለናል። ምላሽ ይሰጥበታል ይከታተሉ። ጥሩ። አቶ አማር እንግዲህ ቀደም ሲል የክረምት መግባት ተከትሎ የሚነሱትን እየነገሩን ነበር። ለቅድሚያ ጥንቃቄ የሚሆን ለማህበረሰቡ መልእክት ፍትላለፍ ቆይቷል። ከሰራችሁ ስራዎች ውስጥ ሌሎች ካሉን ጥቀሳቸውና ሌሎቹ እንግዲህ በዚህ አመት ወደ 3.6 ሚሊዮን አካባቢ የሚሆን አጎበር ተሰራጭቷል ለ82 ወረዳዎች። አሃ ዘንድሮ የተሰራ ስራ ነው። ይሄ በርግጥ ባለፈው ከጥቅምት ወር ጀምሮ ነው ኦልሞስት ዳር ወር ጀምሮ ነው ያሰራጨ ነው። ይሄም አንዱ እንግዲህ የቅድመ ጥንቃቄ ስራ ነውና ብዙዎቹ አሰራጭቶች ጨርሰዋል። ወደ 97 በመቶ የሚሆን ያጎበር ስርጭት አሁን ቤት ለቤት ተሰራጭቶ አልቋል። ማለት በሚመለከቱ ሰዎች በአቅራቢያው ባለው ጤና ኬላ በመምጣት አጎበሩ ወስደዋል። የተወሰኑ ወረዳዎች ስርጭት ያልጨረሱአሉ በተወሰነ ደረጃ ግን ደግሞ በፍጥነት መጨረስ ያለባቸው። ስለዚህ ያጎበር ስርጭት ነው አንዱ እንግዲህ ጥንቃቄ የሰራ ነው ስራ። ከዛ ባሻገር አሁን በመንግስታዊ ባልሆነ ድርጅት ወይም በኤንጂኦ በሚቀጥለው ሰኔ ጀምሮ ማለት ነው ኦልሞስት ወደ 6 ወረዳዎች ድርጅት ያካሂዳሉ። ማለት ከፍተኛ የባስ ድርጅት ያለባቸውን ወረዳዎች የሚያግዘን ወረዳ አለ። ማን ነው? ኤንጂኦ አለ። ፒኤምአይ ቬክተር ሊንክ የተባለ በየአመቱ ይረጭልናል። አሁን ለምሳሌ ከአዊ ዞን ጃዊ ወረዳ ስልጣና ጨርሰዋል። እንዲሁም ከዚህ ከደቡብ ጎንደር ዞን የደራና ፎገራ ወረዳ እንደዚሁ ስልጣና ውስጥ ዛሬ ጫሳሉ። ስለዚህ እነዚህ ወረዳዎች ከሚቀጥለው ሳምንት ጀምሮ ወደ ርጭት ይገባሉ። አንዱ ዝግጅት ሌሎች 3 ወረዳዎች ከምራብ ጎንደር ከፍተኛ የባስ ርጭት ያለባቸው ምራብ አርማጮ፣ ቋራና መተማ እንደዚሁ በሚቀጥለው ስልጣና ሰጠው ለረጭዎች ማለት ነው
ወደ ርጭት ይገባሉ። አንዱ እንግዲህ ትልቅ ኢንተርቬንሽን ምንለው ይሄ ነው። አሁን እንግዲህ ቅድመ ዝግጅት ይሄ ርጭት በዋነኝነት የሚከላከልን በርግጥ ለሚቀጥለው ለዋና የወባ መተላለፊያ ወቅት የሚመጣውን የወባ ጫና የሚቀንስልን በአሁኑ ደረጃ በተወሰነ ደረጃ የሚያግዘን ቢሆንም ማለት ነው። ስለዚህ እነዚህን ስራዎች እንሰራለን። በየጊዜው እንግዲህ ሪፖርት በየሳምንት ስለምናገኘኛ ከጤና ተቋም ጀምሮ የተሰራው ስራ በየሳምንቱ እኛ ጋር ሪፖርቱ ይደርሳል። ሪፖርቱን በማየት የትኛው ወረዳ ነው የጨመረ የሚለውን በማየት በየጊዜው በስልክ የሚመለከታቸውን ባለሙያዎች ኮሚኒኬት እናደርጋለን። በአካል ሱፐርቪዥን እንሄዳለን። ባለፈው ሳምንት ለምሳሌ እኔ የምትወስደኝ ፊልድ ነው የቆየሁት ወደ 10 ቀን ብዙ ባለሙያ ተሰማርቶ ሰዎች በንቃት አስፈላጊውን እርምጃ ቶሎ ብለው እንዲወስዱ፣ ሲታመሙም የታመመ ሰው ቶሎ ሕክምና እንዲወስድ እና እንደዚሁ የአካባቢ ቁጥጥር ስራና ሌሎች ስራዎች እንዲሰሩ የማነቃቃት ስራ ጉብኝት የማድረግ እና አስፈላጊውን የሚመለከታቸው ጋር ውይይት ማድረግ ነው። አሁን ደግሞ እነዚህ የሚመለከታቸው አመራሮች ጋርም እንደዚሁ ውይይት ለማድረግ የወረዳ የዞን አመራር የብን አስተዳዳሪዎች ጋር ቅድመ ዝግጅት እያደረግን ነው። እነሱንም ጠርተን ማህበረሰቡ ጋር ያው ቅርብ ግንኙነት ስላላቸው እነሱም እንዲያግዙን ጭምር ማለት ነው። እነዚህ ስራዎች እየሰራን ነው። በጣም ጥሩ። ደዋ ያሉን ሄሎ ሄሎ ሄሎ፣ ጤና ይስጥልኝ። ሰላም ነው? ሰላም ነን። እንዴት አሉ? እሺ፣ አቶ ይግረም ሀሳብ፣ አስተያየት፣ ጥያቄም ካለ አቅርብ። አጎበር ስላላችሁ ነው። አጎበር አጎበር። እሺ፣ አጎበር አሁን እኛ ላይ ምን ሊሰራጭ አልቻለም። የት ወረዳ ነው? ያው አሁን ደግሞ ወቅቱ ዝናብ ክረምት አካባቢ ነው። በአካባቢውም እንደዚህ የውሃ መቋጠር ምናምን ስለሚሆን እና ያው ትንኙም እንደዚህ ወባ የመሳሰሉት ነገሮች ስላሉ አረንጓዴ ነገር እና በእንደዚህ አይነት ነገር ያው በእኛም ላይ ለሚመለከተው አካል ብትነግሩልን እና ታሳቢ ቢደረግ የሚል መልእክት ነው ያለኝ። ወረዳ ቤት ነው። አቶ ይግረም ከደብረ ወርቅ ነው እርሱ ያሉበት? አዎ፣ ደብረ ወርቅ እናርጅናው ጋር ወረዳ ደብረ ወርቅ ደብረ ወርቅ ነው። በጣም ጥሩ። እሺ እሺ፣ ሀሳብ ይሰጥበታል። እናመሰግናለን። ጥሩ። ሌላው አቶ አማረ የአፋጣኝ ሕክምናም አንዱ የመከላከሉ ዘርፍ ነው ብለናል እና ምናልባት እሱ ላይ የተሰራ ስራ ካለ ምንስ ታስቧል የሚለውን ትንሽ ብናነሳው። እንግዲህ ሕክምና ላይ እንደተባለው ሕክምና አንዱ መከላከል ነው። እንግዲህ ቅድም ያው እንግዲህ እንደኛ ሀገር እንግዲህ እንደኛ ሀገር ብቻም ሳይሆን በዓለም አቀፍ ደረጃ ወደ 4 የሚሆኑ የወባ 5 ናቸው እንደ ዓለም አቀፍ ደረጃ። እንደኛ ሀገር ደግሞ 4 የሚሆኑ የወባ ዝርያዎች አሉ። ከነዚህ ውስጥ በጣም የተለመዱትና በብዛት ተሰራጭተው የሚገኙ 2 ናቸው። ፕላስሞዲየም ፋልሲፈረም እና ቫይቫክስ ምንላቸው ናቸው ተሰራጭተው ያሉ። ለዚህ መድኃኒቶች አሉ። መድኃኒቶች እንግዲህ መድኃኒት ህክምና ሲደረግ እንደ ወባው አይነት ይለያያል። ከማከማችን በፊት መጀመሪያ የወባው ሁኔታ የትኛው ነው ማለት የተወሳሰበ ወባ ነው ወይስ ቀለል ያለ ወባ ነው ተብሎ ነው ህክምና የሚደረገው። እና የተወሳሰበ ከሆነ የሚሰጠው መድኃኒት ለተለየ ነው። ቀለል ያለ የወባ ህመም ከሆነ ደግሞ የሚሰጠው መድኃኒት ይለያል። በዚህ መሰረት መድኃኒቶችን እንግዲህ የሚመለከተው ድርጅት አለ፣ ፒኤስኤስ መድኃኒት አቅራቢ ድርጅት ማለት ነው። ከዛ ጋር ኮሚኒኬት እየተደረገ ያው እየተነጋገርን በየጊዜው የሚመጡበት መንገድ እየተፈጠረ ነው ያለው። አሁን ትንሽ እንደው በዚሁ አጋጣሚም ጥሩ ካነሳው አይቀር መልእክት ማስተላለፍ የምፈልገው እሺ፣ አንድ ጥያቄ እንቀበልና ወደ መልእክት እንሄዳለን። ሄሎ ሄሎ ሄሎ፣ ጤና ይስጥልን። አብሮ ይስጥልን። አቶ ደስታው እሺ፣ ሊቀጥሉ ሀሳቡ ስለ ወባ ስርጭት ከሆነ ሀይላንዶች በየስርስ ይወርጣሉ። ከዛ ላይ ውሃ ይቋጥራሉ። ከዛ ላይ ደግሞ በሽታ ይፈጠራል። ባለጤናዎችም ስንጠይቃቸው ኃላፊነት የላቸውም እና ይሄ የሚመለከተው አካል እንዲያለ ብትጠይቁልን ማለት ነው። ህዝብና መንግስት እየተራራቀ ነው። ጥሩ ነህ ማስተያየት።
እንደ ማህበረሰብ እንደ አንድ ግለሰብ እንደ ማህበረሰብም አቶ ደስታው የአካባቢ ቁጥጥር ስራ የሚባል አለ ቀደም አቶ አማራ ተክሰውታልና እናንተስ በበኩላችሁ የሰራችሁት ስራ ካለና እንደው የመንግስት አካላት ደግሞ ገዛ ፈልጋችሁ እሱን ገዛ ከከለከሉ እናንተ በአካባቢያችሁ አረጋችሁት ነገር ምንድነው? እኛ እንለቅማለን ግን የተቦታ ባጃጆቹ ናቸው ማኪኖቹ የሚጥሉት። አሃ እናንተም የሚደርቀው የለም። ጥሩ እሺ መልእክቱን እናስተላልፋለን ይከታተሉ። ጥሩ መልእክት አለ ይያሉ ነበር በተለይ ከዚህ ከአፋጣኝ ህክምና ጋር ተያይዛ ተማረና ህክምናዎች እንደሚሰጡ በተለይ ደግሞ የትኛው የወባ ዝርያ ነው የሚለው ታይቶ በህክምናው በዛልክ እንደሚወሰን ነግረውናል። ማሳሰብ የፈለጉት ምን ነገር ካለ ዝና መጨመር ይችላል? ማሳሰብ የፈለኩት ምንድነው አሁን ቅድም አንድ ደዋያችንም የጠየቀኝ ጥያቄ አለ በተደጋጋሚ በቫይባክስ ቫይባክስ ተጣመማለው ለውጥ የለም ምናምን ያሉት ነገር ምናልባት ከዚህ ጋር እንዳይያዝ ፈራለው። ዞሮ ዞሮ ምንድነው ለቫይባክስ ለምትባለው የወባ በሽታ ዝርያ የምንሰጠው መድኃኒት የተወሳሰበች ካልሆነች ክሎሮኪን የሚባል መድኃኒት ነው የምንሰጠው። እንግዲህ እንደ ሀገር በአሁኑ ሰዓት ክሎሮኪን ከኦሬዲ ከግንቦት ከገባበት ወር ጀምሮ ኤክስፓየር አድርጓል የለንም። ስለዚህ ምንድነው ያው ኮሙኒኬት አድርገን የተሰጠን ምላሽ አዲስ አበባ ኦሬዲ መድኃኒቱ ገብቷል ግን ጥራቱ መረጋገጥ ስላለበት በኤፍዲኤ የምግብና መድኃኒት አቅራቢ ድርጅቱ ጥራቱ ተረጋግጦ ነው ወደ ክልሎች የሚሰራጨው። ስለዚህ ያ ስራ ገና እየተሰራ ስለሆነ ምናልባት በቅርቡ ያልቃል ብለዋል። ከገባ ወደ ኦልሞስት 3 ሳምንት አካባቢ ሆኗል መድኃኒቱ አልመጣልንም። ስለዚህ በዚህ ምትክ እንደው ለባለሙያዎች በዚሁ መናገር እፈልጋለሁ ያልኩት ክሎሮኪን በእጃችን ከሌለን ማድረግ ያለብን በእጃችን ያለው ሁለተኛ አማራጭ መድኃኒት አለ ኳርተም እንደው መድኃኒት ማለት ነው። ኳርተም የሚባለውን መድኃኒት እንዲያዙ ክሎሮኪን የለም ተብሎ ውጭ ግዙ ኦሬ ሌላ ታካሚውን ማንገላታት አስፈልጊ አይደለም። ኳርታ የሚባል መድኃኒት በየጤና ተቋሙ ስላለ በዛ ተክቶ ያ መድኃኒት ሁለተኛ አማራጭ መድኃኒት ስለሆነ ያንን እንዲሰጡ ነው እናደርገው። ስለዚህ ይሄ መድኃኒት በዚህ ሰዓት ጥራት ገጥሞናል። ሌሎችም አንዳንድ መመርመሪያ መሳሪያዎች የፈጣን መመርመሪያ መሳሪያዎች ሌሎችም ሙሉ በሙሉ ወባን የሚያጠፋልን ይቺን ቫይባክስ ያልኳትን ደግሞ የሚያጠፋልን መድኃኒት ፕሪማክ የሚባል በተወሰነ ደረጃ ጥራቶች አንዳንድ ቦታዎች ላይ እየታዩ ነው። ከዛ ባሻገር እንግዲህ ባሳለፍነው አመት በተቻለ መጠን ከሞላ ጎደል መድኃኒቶች የቀረቡ ነው ግን ስቲል አሁን በተለይ ለቀጣይ ዋና የወባ መተላለፊያ ወቅት እየመጣ ስለሆነ ኬዙም ወይም ታካሚውም በጣም እየጨመረ ስለመጣ የሚመለከተው አካል መድኃኒትን በበቂ መጠን ኢቭን ምንድነው የኮንቲንጀንሲ ወይም መጠባበቂያም ጭምር ካሁኑ ሬዲ ማድረግ እጅግ በጣም አስፈላጊ ነው ማለት ፈልጋለሁ። ጥሩ ምናልባት እንዲያም ጥያቄም ስለጀመሩ ወደ ደዋ ያሉ ሄሎ እሺ ሄሎ ሄሎ ተናስተልን ተናስተልን ማን ነው ልበል ከየት ነው? ኢብራሂም ፍቅሩ ባላለው ከአጋር ክልል ክፍራ። እሺ አቶ ኢብራሂም መልካም። እኔ አሁን እየተወያያችሁበት ያለው የወባ ስርጭት እና መከላከያው በሚለው ላይ አሁን እሺ በእርግጥ ይሄ የወባ ስርጭት በኢትዮጵያ ላይ በሰፊው በተለይ አሁን በዚህ ሁለት ወርና ሶስት ወር ላይ በሰፊው እየተሰራጨ እና እንዲያውም የተለየ በሽታዎቹ እየተከሰቱ ነው የሚገኘው። ስለዚህ አሁን እንዴት ለመከላከል ብንችልም አንደኛ የወባ መከላከያ ዋናው አጎበር ነው። ይህ አጎበር ምን ያህል አገልግሎት እንዳለው አንደኛ ማህበረሰቡ የሚጠቀምበትን አግባብ ለማህበረሰቡ በሚገባ በባለሙያ በጤና ባለሙያው እየተሰጠ አይደለም። እንዲያውም አንዳንዴ ስናየው
አጎበሩ ለግል ንግድ ሲውድም ምን ላይ በታጋጣሚ አለ። ሄሎ ይሰማናል? ይቀጥሉ። እና አሁን ይሄን ለመከላከል ሁሉም ሰው እንደራሱ አስቦ ያገርም ልማትም የሰው ልጅ ቢኖር ልማትም ስለሆነ መከላከል እንድንችል አጎበር በእያንዳንዱ ልክ ከዚህ በፊት ቀደም ሲል አንድ ወራት አስታውሳለሁ ተጀምሮ ነበረ፣ ግን በኋላ ተቋረጠ። ርጭቱም ራሱ መድኃኒቶቹ በግለሰቦች ሲሸጥ እናያለን። እና ይህንን ነገር ማን ነው ኃላፊው ሆኖ እውነተኛውን ስራ ሊሰራልን የሚችለው? ግራ እያጋባን እስካሁን ድረስ ያው ወባ ማጥፋት ሲቻል ሳይጠፋ እስካሁን ድረስ ቆይቷል። ስለዚህ አሁን እኛ እዛ ያነሳችሁት ሀሳብ በእርግጥ ጥሩ ሆኖ እያለ ግን ከዚሁ ከወረቀትና ከሀሳብ ከቃለ መጠይቅ የዘለለ ሁሉ ስለማይቀር በዚህ ላይ እንዲያው ጠንከር ያለ ሙያው የአገር አቀፋዊ የሆነ ስራ ቢሰራበት ወባን እርግጠኛ ነኝ መከላከል ይቻላል። እንደው አጎበሩ ብቻ ራሱ ማህበረሰቡ ተጠቃሚ ቢሆን ኑሮ ምንም አይነት ወባ ሊይዝ አይችልም። ምክንያቱም አጎበሩ ላይ ያለው አገልግሎት እጅግ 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 በጣም መንግስት እንደ ቤት የምቆጥረው እኛ ራሱ እንደ ቤት የምንቆጥረው አጎበር ነው። እኔ አሁን ለምሳሌ ራሴ የምጠቀስ 7 ቤተሰብ አለ። 4-5 አጎበር እንጠቀማለን፣ ግን በወባ በሽታ ተጠቂዎች አይደለም እስካሁንም ድረስ ማለት ነው። ስለዚህ የማህበረሰቡ ግንዛቤም አነስተኛ ከመሆኑ አናሳ በመሆኑ ከመሆኑም አኳያ እና ግለሰቦች ደግሞ ለግል ጥቅም ለንግድም እየዋሉ ስለሆነ ይህንን ነገር በተቻለ መጠን በእናንተ በኩል መፍትሄ ቢገኘው የሚለውን ሀሳብ ለመስጠት ነው። አመሰግናለሁ። በጣም እናመሰግናለን አቶ ኢብራሂም፣ ጥሩ መልእክትን ያስተላለፉ። ጥሩ ጠያቂዎች ትንሽ በርከት ስላሉ የጠያቂዎችን ሀሳብ ትንሽ እናንሳ ብዬ ነው። አታሙ የቀደም ሲል አቶ አንዱዓለም ከምዕራብ በለሳ እንዳነሳው እርስዎም ችግሩ እዛ አካባቢ እንዳለ ጠቅሰውልናል። ና በቫይቫክስ በተደጋጋሚ መነሳት 2 ዓመት ሆኖኛል ያለ ና በእርግጥ ክሮሎኪል የሚለው መድኃኒት እንደሚያድነው ነግረውናል። እየተመላለሰ የሚመጣባቸው ሰዎች ላይ የሚሰራ የሕክምና መንገድ ካለ እሱን ብናነሳ ብዬ ነው። በጣም ጥሩ ጥያቄ ነው። እንግዲህ የተነሳው ለሁለት ሳምንት ሕክምና ከጀመርኩ 2 ሳምንት ብሎኛል። ምዕራብ በለሳ ዞሮ ዞሮ ሁለቱም ወባማ ቦታዎች ናቸው። ከፍተኛ የወባ ስርጭት ያለባቸው ወረዳዎች ከምንላቸው ማዕከላዊ ጎንደር ስር የሚኖሩ ያሉ ወረዳዎች ናቸው። አጎበር ማይጠቀሙ አሉ ብሏል። ትክክል ነው። ላልተፈለገ አላማ የሚያውሉ በርካታ ሰዎች አሉ። እንግዲህ ጠያቂያችን በአግባቡ አጎበር በዚህ አጋጣሚ በአግባቡ አጎበር እንዲጠቀሙ እመክራለሁ። ምክንያቱም ቅድም አሁን መጨረሻ ላይ የጠየቁን ኢብራሂም 5-6 ቤተሰብ አለኝ አጎበር በአግባቡ ስለምጠቀም እስካሁን ታሚ አላቅም በወባ በሽታ ነው ያሉ። በጣም ጥሩ ሞዴል የሆኑ ሰው ናቸው እውነት ለመናገር። ስለዚህ ከሳቸው ብዙ መማር ይቻላል። በተመሳሳይ መልኩ ወንድማችንም እዚህ ከበለሳ የጠየቁን ከመታመማቸው በፊት ጥንቃቄ ማድረግ አስፈላጊ ነው። የሚሰጣቸውን አጎበር በአግባቡ ዘወትር። አንዳንዴ ሰው ምንድነው ሙቀት አለ ይላል፣ ሌላ ጥሁን ቁንጫ ፈራብኝ ይላል። በጣም ትክክለኛ ያልሆነ ማለት ነው። በፍጹም በአጎበር ምክንያት የሚመጣ ቁንጫ ትኋን የለም። ሙቀት በተወሰነ ደረጃ ሊኖር ይችላል፣ ግን ከመታመም በወባ ከመሰቃየት ግን በተወሰነ ደረጃ ሙቀቱን መቋቋሙ ይሻላል ብዬ ነው የማስበው። በተለይ በዚህ ዓመት የተሰጠው አጎበር የበፊቱ በጣም ሸከር ያለ አጎበር ነበረ። የአሁኑ በጣም ለስላሳ ነው። በጣም ምቹ አጎበር ነው የመጣው። ስለዚህ ይህን አጎበር በአግባቡ ቢጠቀሙ ጥሩ ነው። ከዛ ውጭ እንግዲህ የዚህ የወባ ቅድም እንደገለጽኩልህ የወባ እኛ ሀገር ያሉ
በጣም የተለመዱ የወባ ዝርያዎች ቫይባክስ እና ፋልስፈረም እንላቸው። ፋልስፈረም የሚባለው በአብዛኛው የተወሳሰበ አደገኛ የሆነ ወባ የሚያስከትለው ነው። በተለምዶ ቢጫ ወባ የሚባለው በነገራችን የለም። ይሄን የተወሳሰበ ወባ ወይም የጭንቅላት ወባ ነው የምንለውኛ። ቢጫ ወባ ሌላ በሽታ ነው። አዎ። ወይራስ ግን ከዚህ ጋር ያገናኘዋል። አዎ። ዙሮ ዙሮ ቫይባክስ የምንለው ቀለል ያለ ግን አልፎ አልፎ ደግሞ የተወሳሰበ ሊሆን ይችላል። ቫይባክስም ቢሆን ከነዚህ ከሁለቱ ውስጥ ተደጋጋሚ እንደገና የሚነሳው የወባ ዝርያ የትኛው ነው ከተባለ ቫይባክስ ነው። ስለዚህ እስከ 5 ዓመት ድረስ ሊያገረሽ ይችላል ወባ። በነገራችን ይሄ ቫይባክስ የተባለው ማለት 5 ዓመት ድረስ ማለት አንዴ የተነደፈ ሰው ሌላ በትንኝ መነደፍ ሳያስፈልገው እስከ 5 ዓመት፣ በአብዛኛው ከአንድ እስከ 2 ዓመት ነው፣ ግን አልፎ አልፎ እስከ 5 ዓመት ሊያገረሽበት ይችላል። ምክንያቱም ጉበት ውስጥ የሚደበቁ ደረጃዎች አሉት። የዚህ የቫይባክስ ደረጃ የፓራሳይቱ ደረጃ ዶርማንት ስቴጅ የምንለው ወይም ተኝተው ወይም ጉበት ውስጥ ሴል ውስጥ ገብተው ጸጥ የሚል ደረጃ አለው። ይህንን ደረጃ የሆነ ወቅት ይጠብቅና የዛ ሰው አንዳንድ ሁኔታዎች ይፈጠርለት እንደገና ይነሳ ያገረሻል። ሌላ በትንኝ መነደፍ ሳያስፈልገው ማለት ነው። ስለዚህ መድኃኒቱ ሕክምናው ሲሰጥ ለዚህ ሰው ክሎሮኪን ደም ላይ የወጡትን ወይም አብዛኛው እንግዲህ የወባ ፓራሳይት የሚመገበው የቀይ ደም ሴሎችን ነው። እዛ ውስጥ የወጡትን ብቻ ሳይሆን ጉበት ውስጥ የተደበቀውንም ጭምር ማጥፋት ያስፈልጋል። አለዚህ ያገረሽበታል ማለት ነው። ስለዚህ ጉበት ውስጥ የተደበቀውን ለማጥፋት የሚሰጥ መድኃኒት በምናልባት 2-3 ዓመት ሆኖታል ይህን መድኃኒት ከጀመርነ። የፕሪማኩን የሚባል መድኃኒት ለ14 ቀን የሚወሰድ መድኃኒት አለ። ለ14 ቀን ሳያቆራረጥ መድኃኒቱን ወስዶ መጨረስ አለበት። አለበለዚያ በወዲህ የሁለት ሳምንቱም ሊሆን ይችላል፣ በወርም ሊሆን ይችላል፣ በሁለቱ በየአመቱም ሊነሳበት ይችላል እንደገና። ስለዚህ ለ14 ቀን እንግዲህ ደዋያችን ይህንን መድኃኒት ተከታትለው ተጨማሪ ከክሎሮኪኑ በተጨማሪ አሁን ማወረው መድኃኒቱን ወስደዋል ወይ ሚል በጣም ጠቃሚ ጥያቄ ነው። ይህንን መድኃኒት አሁንም ቢሆን ያልወሰዱ ከሆነ በአቅራቢያው ካለው ጤና ተቋም በመሄድ ለ14 ቀን ሳያቆራርጡ ምንም ሳያቆሙ ከህመሙ ቢፈወሱም የግድ መወስደው መጨረስ አለባቸው። ስለዚህ በዛ መልኩ ያልወሰዱ ከሆነ ዝም ብለው ለጊዜው ደም ላይ ያለውን ደረጃ የሚያጠፋ ክሎሮኪን ማለት ነው፣ እሱን ብቻ ወስደው ያን ፕሪማኩን ያልኩት ለ14 ቀን የሚወሰደውን ያልወሰዱ ከሆነ እንደገና ያገረሻልና ይሄ ሊሆን ይችላል። ይህንንም ወስዶ ምናልባት አንዳንዴ ሊነሳ ይችላል ጥንቃቄ ካላደረገ። ምክንያቱም ወባ ታሞ የታከመ ሰው የዳነ ሰው እድሜ ልኩን ከወባ ለወባ አያዝም ማለት አይደለም። ምንም ፐርማነንት የሆነ እንትን የለውም፣ ጋራንቲ ወይም አስተማማኝ ነገር የለም። አስተማማኝ ነገር ምንድን ነው? ታመህ ታክመህ ድነህም ቢሆን ሁልጊዜ አጎበር መጠቀም የግድ ነው። ሁልጊዜ ዘውት በተለይ ወባማ ቦታ የሚኖር ሰው በፍጹም ክረምትም በጋም ሁልጊዜ ትንኞች ስላሉ ወባም አመቱን ሙሉ ስለሚተላለፍ አጎበር ከመጠቀም ወደ ኋላ ማለት የለበትም እና ይህን ካላደረጉ አሁንም ቢሆን እንደዚህ ለተደጋጋሚ ለሆነ ህመም ብሎም ለሞት ሊዳረጉ ስለሚችል አጎበርን አዘውትሮ መጠቀም፣ የአካባቢ ቁጥጥር ስራ ላይ መሳተፍ፣ ርጭት ሲመጣ ደግሞ ለርጭት ተባባሪ መሆን፣ እነዚህ ስራዎችን መስራት በጣም አስፈላጊ ነው እያስባለሁ። በጣም ጥሩ። ክቡራን ተመልካቾች ፕሮግራማችን ይቀጥላል። አሁንም መልእክት ሰምተን ተመልሰን እንገናኛለን። አብራችሁ ቆዩ። ጤና ይስጥልን። አፊላስ ጠቅላላ ሆስፒታል ስፔሻሊስትና ሰብ ስፔሻሊስት ሐኪሞች 24 ሰዓት ለእርስዎ ጤና የሚተጉበት በአፊላስ የውስጥ ደዌ የሕፃናት እንዲሁም የማኅፀንና ጽንስ ሕክምና፣ ቅድመ ወሊድ ምርመራና የማዋለድ አገልግሎት፣ ሁሉንም አይነት የቀዶ ሕክምና አገልግሎት፣ የአጥንት ቀዶ ሕክምና ከተሟላ ፊዚዮቴራፒ ጋር፣ ዓለም በደረሰበት የሕክምና ቴክኖሎጂ የተደራጀ የላብራቶሪ አልትራሳውንድና የራጅ አገልግሎት፣ በኢንዶስኮፒ የታገዘ የኩላሊትና ፕሮስቴት ቀዶ ሕክምና፣ በኢኢጂ ኢኤምጂና ነርቭ ኮንዳክሽን መሳሪያዎች የነርቭ ምርመራና ሕክምና። አፊላስ ከመጡ ከህመሞ ድነው በስነ ልቦና ተፈውሰው በጤና ወደ ቤቶ ይመለሳሉ። ለድርጅቶች የዱቤ ህክምናም ጀምረናል። አድራሻ ባህር ዳር ፈለገ ህይወት ሪፈራል ሆስፒታል ፊት ለፊት። ፈዋሽ አእምሮዎች፣ ተንከባካቢ ልቦች። አፊላስ ጠቅላላ ሆስፒታል። አፊላስ እናመሰግናለን አጋራችን ስለሆነ። ክቡራን ተመልካቾች ከአማራ ሚዲያ ኮርፖሬሽን የተላለፈ የሚገኘውን የምክር ከሐኪሞ ፕሮግራማችን ነው የተከታተላችሁ የምትገኙት። በወባ ስርጭትና መከላከል ዙሪያ ዛሬ ውይይት እያደረግን ነው። አቶ
አማራ እዚህ ተገይተው ለዚህ ርሰ ጉዳይ ማብራሪያ እየሰጡ ነው የሚገኙት። በአካባቢያችሁ ሊሰራ ይገባል እንዲሁም ችግር አለ መተሉትንም ሐሳብ ልታነሱ ትችላላችሁ። በድጋሚ አብራችሁን ቆዩ። ሌሎች ደዋዎቻችን ያነሱት ያው ካስተያየት ጋር አብዛኛውን ይያዛልና አቶ አማረ ምናልባት ደብረወርቅ አካባቢ ያለው የአጎበር ስርጭት አናስተኛ ነው ያካቢ ብለውናልና ዛካ መረጃ ካለዎት ምናልባት ወይስ ያልደረሰበት ምክንያት? ያው እንግዲህ አጎበር ቀደም ባሉ አመታት ይሄ ብላንኬት ካቨሬጅ የሚባል ወይም ጠቅላላ ለማህበረሰቡ ይዳረስ ነበር። ግን ከባለፉት 2 3 አመታት ወዲህ ግን ለሁሉም ማህበረሰብ ግራና ቀኝ አጎበር እየተሰራጨ አይደለም። አጎበር የሚሰጠው ለአሁን እናርጅናው ጋር አይ ቲንክ ባለፈው ከተሰራጩ ወረዳዎች አንዱ ነው ብዬ አስባለሁ። ግን ወረዳው ቢታቀፍም ምናልባት ያጣቀፈ ቀበሌ ደግሞ ሊኖር ይችላል። በአንድ ወረዳ ውስጥ ብዙ ቀበሌዎች አሉ። ስለዚህ አመታዊ የወባ መጣኔ የምንለው ወይም የወባ ስርጭቱ እኛ ቀመር አለን ኦሬዲ ጤና ሚኒስቴር አዘጋጅቶ የሰጠን በዛ መሰረት ነው አጎበርም ጠይቀን ያመጣ ነውና በአመት አንድም ሁለትም ሶስትም ታካሚ የሚታይበት ቀበሌ ላይ አጎበር ላይ ሰጥ ይችላል። ስለዚህ የራሱ የሆነ ቀመር አለው ስላለው ነው በዛ መሰረት ለዛ ለሚያስፈልጋቸው ቀበሌዎች ሞር ኦር ለስ መጥቷል። አሁን የአጎበር ከፍተኛ ጥረት የገጠመን የዚህ ለተፈናቃዮች ከግማሽ ሚሊዮን በላይ አጎበር ጠይቀን ለተፈናቃዮች ምንም አይነት አጎበር አልመጣለን። እሱ አንድ ትልቅ ችግር ሆኖብናል። በእርግጥ አንዳንድ ወረዳዎች ላይ ከህዝብ ብዛት ጋር ተያይዞ ያልመጣልንም አሉ። ለምሳሌ እንደ ገንደዋ ምዕራብ ጎንደር ላይ ያሉ እንደዚሁም በስተት የታለፈ ከደቡብ ወሎ ከዳላ የሚባል ወረዳ ለነዚህ ያልመጣልን መምጣት ያለበት አጎበር ማለት ነው። ስለዚህ ከዛ ባሻገር የሚመጣው አጎበር የግድ ደጋማ ለሆኑ አካባቢዎች ለምሳሌ እዚህ ቅርብ እንኳ እዚህ ደብረ ታቦር ብትሄድ ደብረ ታቦር አጎበር አናሰራጭም። ደብረ ብርሃን ብትሄድ ደብረ ብርሃን ከተማ አጎበር ሊሰራጭ አይችልም። ደብረ ማርቆስ ከተማ አጎበር አላሰራጨንም፣ ምክንያቱም ደጋ ነው። ትንኞችም እዚ አካባቢ ትንኞች አሉ ወይ ሪሊ ያስተላልፋሉ ወይ ወባን የሚያስተላልፉ ትንኞች ናቸው ወይ ያሉ ስርጭቱስ እዛው ሎካል የሚባል ትራንስሚሽን እዛው አካባቢ የተፈጠረ ወባ ነው ወይ ወይስ ከሌላ ሰው ይዞት የመጣ ወባ ነው የሚለው እነዚህ ተጠንቶ ነው። እና ሜቢ እንግዲህ ስፔሲፊካሊ እሳቸው ያሉበትን ከተማ አሁን ባለው ሁኔታ ያልደረሰ ሊሆን ይችላል። እሱን እርግጠኛ መሆን አልቻልኩም። እሺ ደዋ ያሉን ሄሎ ማለት ሄሎ ጤና ይስጥልን አብረ ይስጥልን ማን እንበል ከየት ነው? ፈንታውን ባለላዊ ዞን ሰብጠልፈ ወረዳ። እሺ አቶ ፈንታውን ይቀጥሉ ሀሳብ። እሺ መጀመሪያ አቶ አማርኛ መክሰል ካለ እኔ ጠይቃ እንደ ጥያቄ ነው። እኔ አካባቢ አዲስ ቅደም ዙሪያ ብዙ ባይን ያለ ያፈቀ ነገር አይደለም። ነገር ግን እነዚህ ክላብ የሚባሉ ምክንያቱም ወረዳው እና አቶ ፈንታውን ይቅርታ ስለሆነ ስልኩ ትንሽ እና ሞር ዳያበል። እሺ ስልኩ ትንሽ እየተቆራረጠ ነው። ሐሳቡን እንደገና ይገሩ። ይቅርታ አቶ ፈንታውን ያዳመጡን ነው? ስልኩ እየተቆራረጠ በደንብ እየሰማን ስላልሆነ ሐሳቡን እስኪ ይንገሩ። አዲስ ቅዳም ዙሪያ ምንድነው ችግር ያለ ያለ? አዲስ ቅዳም ላይ ሳሁን አን ትራቭለር የሚባሉ ነገሮች አሉና ለስራ ወደ በረሃ ሲሄዱ ከዛ ተይዞ ይመጣሉ በርካታ ወጣቶች እና እዛ ስራ ወደሚሄዱ በተለይ ባለሀብቶች ጋር አጎበር እዛ ለሚሄዱ ሰዎች ሁሉም እዛ የሚሄዱ አጎበር እንዲጠቀሙ ከማድረግ አንጻር ምን እየተሰራ ነው የሚለው ነገር ለመጠየቅ ነው። እሺ ይህን ጥያቄ ለመጠየቅ ምክንያቱም እዛ በረሃ ሲሄዱ ለቀዳም ለምንም እዛ ደግሞ ግዴታ ወባ አካባቢ ነው እየሄዱት ያሉት እና እዛ ያሉ ባለሀብት የሚያሰሩት አሰሪዎችም አጎበር ለሁሉም መስጠት ግዴታቸው ይመስለኛል። እነሱም ክትትላቸው ምንድን ነው መስለ የሚለውን እንዲመልሱ ፈልጌ ነው። ጥሩ እሺ፣ ምላሽ ይሰጡበታል። አሁን ከታተሉ ሌላው እንግዲህ ከአካባቢ ቁጥጥር ስራ ጋር የተያያዘ ቀደም ሲል እርስዎም እንደጠቀሱት እነዚህን ቦታዎች የውሃ ያቆራሉ ተብሎ የሚታሰቡ ቦታዎችን ማዳፈን ማፋሰስ ያስፈልጋል። አቶ ደስታውም ያነሱት እንዲሁም ከደብረ ወርቅ አቶ ይግረምም
ያነሱት ሐሳብ አለና በዚህ በኩል የራሳቸውን ማስተዋጽኦ ማድረግ ይገባቸዋል ብያስባለሁ። ያው የፕላስቲክ ጠርሙሶች በየቦታው ስለሚወድቁ ሚጥሏቸውም ሰዎች ኃላፊነት በማይሰማቸው መንገድ ነው ይጣሉት ያለና ይሄ ችግር አለ ብለውናልና ከዚህ ጋር አያይዘው ያካይ ቁጥጥር ስራን ትንሽ ብንነግራቸው ጥሩ ነው ተቃሚ ታው ጥሩ ሐሳብ ነው ያነሱት። በነገራችን ያው ሃይላንድ ብቻ ሳይሆን ያው መራቢያ ቦታው ውሃ ማቆርም ይችላል ማንኛውም ነገር ይሆናል። ሃይላንድ አንዱ ነው። ከዛ ውጪ ቅድም እንደተከስኩት የተሰባበረ ጠርሙስ ሊሆን ይችላል። ኢቭን የተጣለ የመኪና ጎማ ሊሆን ይችላል። እንዴው ትልቅ ነገር ባንጠብቅም ብያለሁ። ትናንሽ እንዴው ካንድ ስኒ ግማሽ ስኒ የሚሆን ውሃ መቋጠር ከቻለ ለትንኛው እንኳን ለመጣል በቂ ነው። ስለዚህ እነዚህ ቦታዎች ለትንኞች መራቢያ ሆነዋል። ከነዚህ ትላልቅ ከምንላቸው የጂኦ ሜምብሬን ለውሃ ማቆር ምናምን ከምናስበው ውሃ ለመስኖ ከምንጠቀመው ውሃ ባሻገር ትናንሾች ግን ብዙ ትኩረት ማንሰጣቸው አሁን ሃይላንድ እሳቸው እንዳሉት ማለት ነው ከፍተኛ የትንኝ መራቢያ ቦታዎች ናቸው። እዚሁ ባህር ዳር ሩቅ ሳንሄድ ወጣ ብለን ብናይ የተጣሉ እንትኖችን ቼክስ እና ሙሉ በሙሉ የትንኝ መራቢያ ሆነዋል። እና እንግዲህ ይህንን እንዴት እንከላከለው የሚለው መጀመሪያ ከራሱ ከማህበረሰቡ የሚጠበቅ ነገር አለ። የሚጠላው ሰው ሪስፖንሲብል መሆን አለ፣ ኃላፊነት ሊወስድ ይገባል አይደል? እኔ አሁን እንደው ለትንኝ መራቢያ ይሆናል አይሆንም በሚል ብቻ ሳይሆን አካባቢው ስለምን ይበከላል የሚለውንም ማሰብ አለብን አይደል? እነዚህ ሃይላንድ ብቻ አይደለም ላስቲኮች፣ እነዚህ ፌስታል ምናምን በየቦታው ምንጥላቸው በቀላሉ ዲግሬድ አይሆኑም ወይም አይበሰብሱም፣ ወደ አፈርነት አይቀየሩም፣ ለብዙ አመት የሚቆዩ ናቸው። ነገር ግን ማህበረሰቡን የሚበክሉ ናቸው። ስለዚህ ሁሉም ሰው ኃላፊነት ወስዶ እንደዚህ አይነት አካባቢን የሚያቆሽሽ ለሌላ በሽታ የሚዳርግ አንዳንዴ እኮ ይብነ ሃይላንድ ውስጥ እንደው በጣም የሚያሳዝን ሌላም ውስጡ ላይ ሌላ ላይ ነገር ሁሉ ተደርጎ የሚጣልም አለ እኮ። እንግዲህ የዚህ የሪስፖንሲቢሊቲ ያንን የሚያደርግ ሰው ከዚህ ነገር መቆጠብ አለበት። አካባቢያችን ንጹህ ቢሆን ራሳችን እንምንጠቀመው አይደለም ማህበረሰቡ ነው የሚጠቀመው። ስለዚህ ይህንን ከመጣል ኃላፊነት ተሰምቶን ሁሉም ሰው ከዚህ ነገር ቢቆጠብ እና አካባቢውን ቢያጸዳ ንጹህ ቢያደርግ የሚል ሀሳብ አለን። ከዛ ባሻገር እንግዲህ ይህንን የሚቆጣጠር አካል እንግዲህ በተለያየ ዘርፍ ጤና አንዱ ሊሆን ይችላል። ግን በጤና ብቻ ቁጥጥር ለውጥ የሚመጣል የሚመለከተው የአካባቢ ቁጥጥር ወይም እንደዚህ ባለሙያዎች ማዘጋጃ ቤቱ ሌላም ሌላም የሚመለከተው ይህን የሚመለከተው ኦርጋናይዜሽን ወይም ድርጅት አለና በጋራ ተቀናጅተን እንደዚህ አይነት ነገር የሚያደርጉ አካላት አስፈላጊውን እርምጃ መውሰድ አካባቢውን ንጹህ ጽዱ ማድረግ በጣም አስፈላጊ ነው። ግን ይሄ መጀመሪያ ያለበት ከግለሰብ ነው የሚል እምነት አለኝ እኔ። ከመጀመሪያ ራሳችንን ሞክረው እናስብ፣ በአካባቢያችን ተደራጅተን አካባቢያችንን ንጹህ ብናደርግ አይ ቲንክ መልካም ነው ብዬ አስባለሁ። ሌላው አቶ ፈንታሁን አሁን የደወሉት ወደ በረሃ ለስራ የሚሄዱ ሰዎች ምናልባት ግዴታ የለበትም ወይ አሰሪው አካል በአጎበሬ መስጠት በዚህ ራሳቸው እንዲጠብቁ ለማድረግ ኃላፊነት የለበትም ወይ እስከምን ድረስ ነው? በጣም ጥሩ ጥያቄ ነው ያነሱት። ምክንያቱም ባለሀብቶች ለስራ የሚቀጥሯቸውን ሰራተኞች አስፈላጊውን ነገር ማሟላት አለባቸው። መጠለያ ማሟላት አለባቸው። የምግብ አቅርቦት ማቅረብ አለባቸው። መድኃኒት ሲታመሙ የሚታከሙበት ማለት ቢያንስ ሕክምና ጣቢያ አዘጋጅተው ባለሙያ ይቀጠርልን ብለው የሚመለከተውን አካል መጠየቅ የመሳሰሉ ስራዎች አጎበር ተጨማሪ አጎበርም ጭምር ማለት ነው። እና ይሄ የእኛ ሀገር የሚታወቅ ነገር ነው። ለስራ ለሚሄድ ሰው ትኩረት ሰጥቶ እነዚህን ሁሉ አሟልቶ የሚያሟላ ባለሀብት ምናልባት አይዶ ነው እንግዲህ 1% 2% ይኖር ይሆን እንደ ሙሉ በሙሉ የለም እንዳለን። አዘርዋይስ እንደዚህ አይነት ነገር የለም። እኔ አሁን አጎበርን በተመለከተ እሳቸው ያነሱት ጥሩ ጥያቄ ሆኖ በረሃ ላይ ስራ የሚሰራው እንዴት መሰለ፣ በአብዛኛው በረሃ ላይ ስራ የሚሰራው ማታ ነው የሚሰራው። አጎበር ብትሰጠው ማታ ላይ ስራ ላይ ነው ያሰው፣ እየሰራ ነው የሚነደፈው። እየሰራ ነው ማለት ስለዚህ መቼም ለብሶ ስራ ይሰራ ማጎበር አይደል?
ቀደም እንዳልኩ ርጭትም ቢሆን ቤቱን ብትረጨው ቤት ውስጥ አይተኛም። ለእንደዚህ አይነት ሰዎች ሞዳሊቲ ወይም የህክምና ስርዓቱ የተለየ መሆን አለበት። አይ የተለየ ነሰንስ ለምሳሌ ትንኞችን እንዳያርፉ የሚያደርግ ኬሚካል እንደዚህ ቅባት ነገር ኦር ህክምና ቶሎ ብለው ሲታከሙ ዘው ባለሙያው ተቀጥሮ አሁን እንደ ጤና ቢሮ እንደኛ ኦፊስ በየአመቱ ባለሙያ ጤና ሚኒስቴር በጀት መድቦልን እዛ የርሻ ቦታ ላይ ሁለት ሁለት ባለሙያ እየቀጠርን ዘንድሮም ጠይቀናል። በርግጥ ሲታመሙ ለዚህ ስራ ሄዱ ሰዎች ወዲያውኑ እንዲታከሙ ማድረግ ያካባቢ ቁጥጥር ስራ እዚያ ያሉ ሰዎችን በማስተባበር ስራው እንዲሰራ ማድረግ እንደዚህ አይነት ሞዳሊቲ ካልተጠቀምን አንዳንዴ አጎበርም ሰጠህ የማይጠቀምበት ከሆነ ሲዝለስ ምክንያቱም እንደ አካባቢው ሁኔታ ተጨባጭ ሁኔታ የትኛው መንገድ ነው ትክክለኛ መፍቴ የሚለውን ማጥናትና ተግባራዊ ማድረግ በጣም አስፈላጊ ነው። ጥያቄው ግን በጣም ጥሩና ከተቆርቋሪነት ምክንያቱም ቆላ ቀደም ይያለውና ከደጋ ወደ ቆላ የሚሄዱ ሰዎች ይዘው ይመጣሉ። አንደኛ ለበሽታው ተጋላጭ አልነበሩም። ከዚህ በነገራችን በጣም በከፍተኛ ሁኔታ ወደ ተወሳሰበ የወባ ደረጃ ቶሎ የሚገቡት እነዚህ አይነት ሰዎች ናቸው። ከዚህ በፊት ኤክስፖዠር ወይም ተጋልጠው ስለማያውቁ ማለት ነው። ለሞትም የሚዳረጉ እንደዚህ አይነት ሰዎች ናቸው። ምንም አይነት ተጋላጭ አልነበሩም። ምንም አይነት የተፈጥሮ ኢሚዩኒቲያቸው ዝግጁ አይደለም። በተደጋጋሚ የሚታመም ሰው በነገራችን በወባ ያን ያህል አይጎዳም። አዲስ ሰው ግን በቀላሉ ይጎዳልና የሚሄዱ ሰዎች ወደዚህ ወደ ቆላ የሚሄዱ ሰዎች አስፈላጊውን ጥንቃቄ በደንብ ማድረግ አለባቸው። ባገኙት ነገር እንደው ሲተኙ አጎበርም ባይኖር በልብሳቸው በማታ በሚተኙ ራሳቸውን ሸፈን አድርገው ትንኞች እንዳይናደፉ ራሳቸውን መከላከል ሲታመሙ ደግሞ ጊዜ ሳይወስዱ ቶሎ ብለው ወደ አቅራቢያው ባለው ጤና ተቋም በመሄድ መታከም ለራሳቸውም ለሌላውንም ሰው መከላከል ስለሆነ አይ ቲንክ ይህን ቢያደርጉ መልካም ነው እላለሁ። በጣም ጥሩ አቶ አማር፣ እንግዲህ የጨረስን ስለሆነ ፕሮግራማችንን ለማጠቃለል ያክል በከፍተኛ ሁኔታ ዘንድሮ ጭማሪ እንዳሳየ የጠቀሱልን ነበር። እንግዲህ መግቢያው ላይ የበለጠ ደግሞ የበለጠ ጥቃት ያረሰረ ተብሎ የሚታሰብበት የክረምቱ መውጫም ስላለ ህብረተሰቡ ምን አይነት ጥንቃቄ ያድርግ አንስተናል። በእርግጥ ግን ህመሙ አሁን በከፍተኛ ሁኔታ ሊመጣ ነው። ይህንን በሚመለከት በምን ይዘጋጅ የሚል ሀሳብ አለሁት። መልክ በጣም አመሰግናለሁ ለዚህ ጥያቄ። በጣም መሰረታዊ ጥያቄ ነው። በጣም አስፈሪ ወቅት ፊታችን ላይ የመጣ ነው። ምናልባት አሁን ሐምሌ ነሐሴ ይሄ ወር ካለቀ በኋላ ሐምሌ ነሐሴ ላይ ዝናቡ በዛ ካለ ወባ ስርጭቱ እየቀነሰ ይመጣል እንጂ ይጠፋል ማለት ግን አይደለም። ከመስከረም ጀምሮ ግን በርካታ የትንኝ መራቢያ ቦታዎችን ጥሎ ስለሚያልፍ ብዙ ትንኞች ይራባሉ፣ ብዙ ሰው ይነደፋል፣ ብዙ የወባ በሽታ አካባቢዎች ይበዛሉ ማለት ነው። ስለዚህ አስቸጋሪ ወቅት ይመጣል በሚቀጥሉ ወራት ማለት ነው፣ ከመስከረም ጀምሮ በተለይ። ለዚህ በጣም ከፍተኛ ጥንቃቄ ማድረግ አለብን። እንግዲህ እንዳለመታደል ሆኖ እንጂ ሀገራችን እኮ ወባን ለማጥፋት በ2030 እቅድ ይዛለች። በ2030 ቅድም አንዱ ዳዋያችን ያጎበር በአግባቡ የሚጠቀሙ ኢብራሂም ማጥፋት የሚቻል በሽታ ከሆነ ብለዋል። በጣም ትክክል ናቸው። ወባን ማጥፋት ይቻላል በአግባቡ ህብረተሰቡም ተባባሪ ከሆነ መንግስትም ማቅረብ የሚገባውን በወቅቱ ካቀረበ የሚጠፋ በሽታ ነው። ለዚህም ነው በ2030 በፈረንጆች ወይም በእኛ አቆጣጠር 2023 ወባ እናጠፋለን ተብሎ እቅድ ተይዟል። ስለዚህ ከህብረተሰቡ የሚጠበቀውን ህብረተሰቡ መስራት አለበት፣ ከመንግስት የሚጠበቀውን ደግሞ መንግስት መስራት አለበት። በዚህ መልኩ ወባን ማጥፋት ይቻላል። ከህብረተሰቡ የሚጠበቅ ምንድን ነው? አይ ቲንክ በሰፊው ቅድም ብያለው፣ ግን ለመድገም ያህል አንደኛውና ዋነኛው በእጃችን ያለው ነገር መጀመሪያ መጠቀም ነው። ለምሳሌ ርጭት የለኝም አልተረጨም ቤቴ ብሎ ሰው እጁን አጣጥፎ ቁጭ ሊል አይገባም። ቤቱ ቢረጭ የሚያገለግለው እነዚህ አዋቂ የሆኑ ትንኞች የሚናደፉ ትንኞቹን ነው፣ ግድግዳ ላይ ስለሚያርፉ የሚገድልለት። አጎበር ቢጠቀምስ? አጎበር ቢጠቀሙ የሚገድለው እነዛን አዋቂ ትንኞች። ተመሳሳይ ነው ጥቅሙ። የርጭትና የአጎበር ጥቅም አንድ አይነት ነው። ያው የተወሰነ ሰው አጎበር አልጠቀም ስላለ ነው ርጭቱን በተጨማሪ የምንጠቀም እንጂ ብዙ ሀገሮች እኮ ይህንን ሁለቱ ኢንተርቬንሽን አሴም ታይም አይጠቀሙም። ምክንያቱም ጥቅሙ ተመሳሳይ ስለሆነ ማለት ነው። አጎበሩን የተሰጠውን አጎበር ሰው ሳያቆራረጥ ሁልጊዜ በአግባቡ ከፍራሹ ስር አስገብቶ ማለት ነው። ትንሽም ክፍተት መፈጠር የለበትም። በተለይ ህጻናትና ነፍሰ ጡር እናቶች
ለዚህ በሽታ በከፍተኛ ሁኔታ ተጋላጭ ስለሆኑ ሁሉ ግዜ ዘወትር አጎበሩ መጣቀመቻል አላባቸው አዋቂ ትንኝ ከመሆን በፊት ግን መጀመሪያ ትንኞች እንቁላል የሚጥሉት ውሃ ላይ ስለሆነ የቆመ ውሃ ያለበት አካባቢ ተፋሰስ ማለት ነው ወይም የቆመ ውሃ በደጃችን በቤታችን በጓሮችን መንጠቀመ ውሃ ዝም ብለን በተሰባበረ ቃ ውስጥ የተጠራቀመ ውሃ እሱን እናፋሰው እናዳፍነው ከቻልነ ደግሞ የተቃጠለ ዘይትን ጨምር ይሄ በጃችን ያለ ነገር ነው የግድ ላይ የሚጠበቅ ነገር አይደለም ሌላው ሰው ሲታመም ለወባ ብቻ ሳይሆን ለማንኛውም ህመም ጥሩ ስሜት ካልተሰማው ቶሎ ብሎ ወደ አቅራቢያው ወደሚገኘው ጤና ተቋም መሄድ አለበት ጤና ኬላ መሄድ ይቻላል ምናልባት ጤና ኬላ ከተዘጋበት በተለያየ ምክንያት ጤና ጣቢያ መሄድ ይቻላል እዛ ሄዶ ታከመ ማለት ራሱንም ካደጋ ይከላከላል ሌላው ሰውም አያስተላልፍም በነገራችን ማከም መከላከል ነው የምንለው ለዚህ ነው ስለዚህ ቶሎ ብሎ ሲታመም ወደ ህክምና ሄዶ ህክምና መውሰድ ያካቢ ቁጥር ስራ ሁሉ ግዜ ለጤና ባለሙያዎች ተባባሪ መሆን ቅድም ሳቸው አቶ ኢብራሂም ያሉት ጤና ባለሙያው በአግባቡ ትምርትም እየሰጠ አይደለም አጎበር አጠቃቀም ብለዋልና ትክክለኛ መልእክት ነው ያስተላለፉት ስለዚህ ባለሙያውም በዚህ አጋጣሚ ማስተላለፍ ፈልገው ጤና ኤክስቴንሽኖች ቤት ለቤት ሲዞሩ በአግባቡ አጎበርን አጠቃቀም ጤና ባለሙያም የጤና ትምርት በየጤና ተቋሙ ይሰጣል ዳንድ ፕሮግራም አዘጋጅቶ አጎበር ሰው እንዴት መጠቀም እንዳለበት መቼ መጠቀም እንዳለበት ትምርት መስጠት አለበት ለዚህ ሁሉ ግዜ ሳንሰለች ህብረተሰቡን ማስተማር መቻል አለብን ህብረተሰቡም የሚሰጠውን ትምህርት በአግባቡ ተቀብሎ ስራ ላይ ማዋል አለበት እነዚህን ተግባራዊ ማድረግ አለብን ርጭት አሁን በቀደም እንደነገርኩ በእነዚህ 6 ወረዳዎች በሚቀጥሉ ሳምንት ጀምሮ ርጭት ይካሄዳል ስለዚህ ለርጭቱ ተባባሪ መሆን አለበት ህብረተሰቡ ውሃ በማቅረብ የቤት ውስጥ ቃ በመውጣት ከተረጨ በኋላ ለሁለት ሰዓት ውጭ በመቆየት ከዛም የተረጨውን ቤት በበት በጭቃ ወይም በቀለም ባለመቀባት ወይም ደግሞ ሌላ ነገር ጋዜጣ ማዳበሪያ ቴበር ላስቲክ ነገር ባለመለጠፍ እስከ 8 ወር ድረስ ምንም ነገር ባለማድረግ ህብረተሰቡ ተባባሪ መሆን አለበት እየዘጉም የሄዱ ሰዎችም አሉ እነሱ ትረካ እየዘጉም የሄዱ ሰዎች አሉ ስለዚህ ይሄን ለማድረግ አስቀድሞ ቤቱ መቼ እንደሚረጭ መረጃ ከደረሳቸው ያችን ቀን ጠብቀው ቤታቸውን ክፍት አድርገው ቃቸውን አውጥተው ውሃ አዘጋጅተው ኬሚካሉን ይበጠበጠበት ነው ውሃ ማለት ቤታቸውን ካስረጩ ከዚህ ከበሽታ ይታደጋሉ ማለት ነው ቤቱ ተረጨ ማለት ግን አጎበር ደግሞ አይጠቀሙ ማለት አይደለም አንዳንዴ ሲረጭ የርጭት በትክክል የርጭቱ ያልደረሰበት ግድግዳም ሊኖር ስለሚችል አጎበር ግን ከመጠቀም ጊዜም ወደኋላ ማለት የለብንም ቤቱን ቢረጭ ማለት ነው ስለዚህ ለዚህም ተባባሪ መሆን አለበት ማህበረሰቡ ይህን ተግባራዊ ያድርግ እንግዲህ ከዛ ውጪ እንግዲህ የሚተላለፉ በተለያየ መንገድ የሚተላለፉ መልክቶች ይህንን ሚዲያ ጨምሮ ስራ ላይ ካዋልን አይ ቲንክ ወባ መጥፋት የሚችል በሽታ ነው የሚል መልእክት ነው ያለኝ በጣም አመሰግናለሁ አቶ አማረ ደስታ እዚህ ተገኝተው ሰፋ ያለ ማብራሪያ ሰጡን ቀደም ሲል እንደተቀስኩት እዚህ ፕሮግራም ላይ በተለይ ወባን የወባ ጉዳይ ስናነሳ እንደ ሌሎች ምክንያት ሳይፈጥሩ ነው የሚመጡልንና እጅግ በጣም አርጋ አመሰግናለሁ ስለማብራሪያ እንግዲህ እንግዳ አድርጋችሁ እዚህ ድረስ ስለጠራችሁን እና መልእክት እንዳስተላልፍ ስለአደረጋችሁ እጅግ በጣም አመሰግናለሁ ጀርስትልን አመሰግናለሁ ክብራን ተመልካቾች ፕሮግራማችን በዚህ ይጠናቀቃል በሚቀጥለው ሳምንት በሌላ ዝግጅት እንገናኛለን መልካም ጊዜ ይሁንላችሁ ጤና ይስጥልን አፊላስ ጠቅላላ ሆስፒታል ስፔሻሊስትና ሰብ ስፔሻሊስት ሐኪሞች 24 ሰዓት ለርሶ ጤና የሚተጉበት በአፊላስ የውስጥ ደዌ የህፃናት እንዲሁም የማህፀንና ጽንስ ህክምና ቅድመ ወሊድ ምርመራና የማዋለድ አገልግሎት ሁሉንም አይነት የቀዶ ህክምና አገልግሎት ያጥንት ቀዶ ህክምና ከተሟላ ፊዚዮቴራፒ ጋር ዓለም በደረሰበት የህክምና ቴክኖሎጂ ተደራጀ የላብራቶሪ አልትራሳውንድና የራጅ አገልግሎት በኢንዶስኮፒ የታገዘ የኩላሊትና ፕሮስቴት ቀዶ ህክምና በኢኢጂ ኢኤምጂና ነርቭ ኮንዳክሽን መሳሪያዎች የነርቭ ምርመራና ህክምና አፊላስ ከመጡ ከመሞድ ነው በስነ ልቦና ተፈውሰው በጤና ወደ ቤቶ ይመለሳሉ ለድርጅቶች የዱቤ ህክምናም ጀምረናል አድራሻ ባህር ዳር ፈለገ ህይወት ሪፈራል ሆስፒታል ፊት ለፊት ፈዋሽ አእምሮዎች ተንከባካቢ ልቦች አፊላስ ጠቅላላ ሆስፒታል